ሰላም ጤና ይስጥልን ተመልካቾቻችን እንደምን አላችሁ ይህ የጂኤምኤም ቴሌቪዥን አጫጭር መረጃዎች ወደናንተ የምናደርስበት ሰዓት ነው አብራችሁን ቆዩ አጫጭር መረጃዎችን ወደናንተ እናደርሳለን ጂኤምኤም ቴሌቪዥን ከማለዳ ጀምሮ የተለያዩ ዝግጅቶችን ወደናንተ አድርሷል አሁን ደግሞ መረጃዎችን ሰምተን ሰዓት ነው አብራችሁን ቆዩ ወደ መጀመሪያው መረጃችን ስናልፍ በካሊፎርኒያ የአዲስ ኪዳን ሉተራን ቤተክርስቲያን ሳን ፍራንሲስኮ አገልጋይ የሆኑት ቄስ ሙሉነት አየ በዛሬው ዕለት የኢትዮጵያ ወንጌል አማኞች ቤተክርስቲያናት ካውንስል ዋና ጽሕፈት ቤትን እንደጎበኙ ከካውንስሉ የደረሰን መረጃ ያመለክታል። ቄስ ሙሉነት አየ በጉብኝታቸው ከካውንስሉ ጠቅላይ ጸሐፊ ቄስ ደረጀ ጀምበሩ ጋር በጋራ ጉዳዮች ላይ ሰፊ የወንድማማች ምክክር ማድረጋቸው ታወቀ ሲሆን በተጨማሪም ካውንስሉ ከተቋቋመ በኋላ በጽሕፈት ቤት ደረጃ የተሰሩ ስራዎችን መጎብኘታቸው ታውቋል። በተያያዘም የአሜሪካው ፕሬዝዳንት ሚስተር ዶናልድ ትራምፕ ግድቡን አስመልክቶ በቅርቡ በሚዲያ ቀርበው ያስተላለፉት መልእክት የእኛን የኢትዮጵያ ወንጌል አማኞች ቤተክርስቲያናትን በእጅጉ ያሳዘነ ከመሆኑ በላይ በጽኑ የምናወግዘው ንግግር ነው በማለት የህብረቱ ፕሬዝዳንት ዶክተር ኢያሱ ኤልያስ ተናግረዋል። በመግለጫቸውም በዛሬው ዕለት ስለታላቁ ህዳሴ ግድብ ሚስተር ትራምፕ ግብጽ ግድቡን በቦምብ ማፈንዳት አለባት በሚል አስተያየት በመስጠታቸው ምክንያት የኢትዮጵያ የወንጌል አማኞች ቤተክርስቲያናት ካውንስል የሚከተለውን ጋዜጣዊ መግለጫ በካውንስሉ ፕሬዝዳንት ዶክተር ኢያሱ አማካኝነት ለመስጠት ተገድዷል ብለዋል። ይህን ካሉ በኋላ አንደኛ በመግለጫቸው እንደተናገሩት ታላቁ የህዳሴ ግድብ ለኢትዮጵያ ምን ትርጉም አለው ሲሉ ጠይቀው ሀ መብራት እራታችን ኢትዮጵያውያን ከጨለማና ከአስከፊ ድህነት ለመውጣት ካለን ፍላጎት አንጻር ያለብንን የኃይል ጥረት ለመቅረፍ የምንገለባው ግድባችን መብራታችን የልማታችን ማዕከል ነው። ለብሔራዊ ኩራታችን ነው። ግድቡን ለመስራት ብድርም ሆነ እርዳታ እንዳናገኝ ተከልክለን በኢትዮጵያውያን ገንዘብ መዋጮ ደሃ እናቶች ከመቀነታቸው ፈተዋወጡ ሳንቲም ባለሀብቶች በልግስና ባደረጉት አስተዋጽኦ የተገነባ ነው። ያለማንም የውጭ እርዳታና ብድር በአፍሪካም ትልቁን የኃይል ማመንጫ ግድብ መገንባት በመቻላችን የኢትዮጵያ ኩራት ነው። በመሆኑም እግዚአብሔርን እናመሰግናለን። አመሮሃ የአንድነት አርማችን ነው። የህዳሴው ግድብ ኢትዮጵያንን የፖለቲካ የሃይማኖት ልዩነትና የብሔር ልዩነት ሳይኖር ሁላችንም በጋራ የምንገነባው የአንድነት አርማችን ነው። ሁለተኛ የአሜሪካው ፕሬዝዳንት ሚስተር ዶናልድ ትራምፕ ግድቡን አስመልክቶ በቅርቡ በሚዲያ ቀርበው ያስተላለፉት መልእክት የእኛን የኢትዮጵያ ወንጌል አማኞች ቤተክርስቲያናት በእጅጉ ያሳዘነ ከመሆኑ በላይ በጽኑ የምናወግዘው ንግግር ነው። ሀ እንዲህ አይነቱ አስተያየት በኢትዮጵያ እና በዩናይትድ ስቴትስ ኦፍ አሜሪካ መንግስትና ህዝቦች መካከል ለዘመናት የቆየውን የወንድማማችነትና የአጋርነት ግንኙነት ያላገነዘበ ነው በማለት ጠንከር ያለ መግለጫቸውን ሰጥተዋል። ወደሚቀጥለው መረጃችን ስናልፍ ደግሞ የኢትዮጵያ ወንጌላውያንና ቤተክርስቲያናት ህብረት ፕሬዝዳንት ፓስተር ጻድቁ አብዶ ጎሰኝነት ከመጽሐፍ ቅዱስና ከስነ መለኮት አንጻር በሚል ርዕስ ስልጠና ለመስጠት ዛሬ ቤንች ሸኮ ዞን መግባታቸውን የደረሰ መረጃ አመላከተ ሲሆን በዛሬው ለስልጠናው እንደሚጀምሩ ማወቅ ተችሏል። በተጨማሪም ከዞኑ የህብረቱ መሪዎች ጋርም ውይይት ማድረጋቸውን ከድረገጻቸው ያገኘነው መረጃ ያመለክታል። ተመልካቾቻችን ለዛሬ ያዘጋጀንላችሁ አጫጭር መረጃዎች ይህንን ይመስሉ ነበር። ቀሪ የጂኤምኤም ቴሌቪዥን ዝግጅቶች ይቀጥላሉ። እንግዲህ ዝግጅቶቻችንን እንድትከታተሉ እየጋበዝናችሁ በእለት ውስጥ የሚተላለፉ ዝግጅቶችን በአጭሩ እንድታገኙ ማስታወቂያ መሰርተንላችኋል። ይህንን እንድትከታተሉ ዘንድ እንጋብዛችኋለን። በተረፈ የጸሎት ጥያቄ ያላችሁ ወይም ደግሞ በጸሎት ጥያቄ ደግሞ ተጠቅማችሁ እግዚአብሔር ፈውስ ያደረገላችሁ ወይም ደግሞ ምክር ያገኛችሁ መጽናናት ያገኛችሁ ሰዎች ደግሞ በስክሪኑ ላይ በሚገኘው ስልክ እየደወላችሁ ምስክርነታችሁን ብትሰጡን እናንተንም ደግሞ ለህዝብ እናቀርባችኋለን። ስለዚህ ስልካችሁን ላኩልን፣ እኛ እንደውልና እናገኛችኋለን፣ ምስክርነታችሁን ለህዝብ እናቀርባለን። በተጨማሪ የጸሎት ጥያቄ ያላችሁ ሰዎች ደግሞ ላኩልን፣ እንደዚሁ የጸሎት አገልግሎት እንሰጣችኋለን። በተረፈ ቀሪ የጂኤምኤም ቴሌቪዥን ዝግጅቶች ይቀጥላሉ። በእኔ በኩል ጨርሻለሁ። ሰላም።